የኢንሹራንስ ኩባንያዎች በሰው ሰራሽና በተፈጥሮ አደጋ ጉዳት ሲደርስ ተጎጂውን አካል በካሳ ክፍያ ይደግፋሉ። በመስኩ ካሉ ተቋማት መካከል እድሜ ጠገቡ የኢትዮጵያ መድን ድርጅት አንዱ ሲሆን በዚህ ረገድ በርካታ ስራዎችን ስለመስራቱም ይነገርለታል። ታዲያ የኢንሹራንስ ኩባንያዎች በደረሰው ጉዳት ምትክ የካሳ ክፍያ መክፈል ብቻ ሳይሆን በተቻለ መጠንም ጉዳቶች ቀድመው እንዳይደርሱ መከላከል ብልህነት ነው የሚለው የኢትዮጵያ መድን ድርጅት፣ ከነዚህም ውስጥ የተፈጥሮ አደጋን ለመከላከል የሚያስችልና ኢትዮጵያ የጀመረችውን የአረንጓዴ አሻራ አጠናክሮ መቀጠል መሆኑን የድርጅቱ ዋና ስራ አስፈጻሚ ነጻነት ለሜሳ ተናግረዋል። 35ኛው የስራ አመራር ጉባኤ ስናካሄድ ቆይተናል። በትናንትናው ዕለት አጠናቀን ዛሬ በጋራ ከየመጡበት ቅርንጫፍ ወክለው ችግኝ እንዲተክሉ አመራሮችን ሁሉ ይዘን ነው በዚህ ስፍራ ተገኝተን እየተከልን ያለ ነው። እንደሚታወቀው ድርጅታችን አንዱና ዋናው አላማው ጉዳት ለደረሰባቸው ደንበኞቻችን ካሳ መክፈል ነው። በተለይ ከኛ ጋር ውል ያላቸው ደንበኞች ማለት ነው። ግን አደጋ ደርሶ ካሳ መክፈል ብቻ ሳይሆን አደጋን ደግሞ መከላከል የሚቻልበትም ሁኔታም ደግሞ ማሰብ እንደሚያስፈልግ ያው አንዱ ሪስክ ማኔጅመንት ውስጥ ያለ ስራ ነው። በተለይ የተፈጥሮ አደጋ በአሁኑ ወቅት ከፍተኛ ጉዳት ባለምም በሀገራችን ደረጃ እያደረሱ ያሉ መሆኑን የምንመለከተው ነው። አንዱም ደግሞ እኛ ሽፋን የምንሰጠው የተፈጥሮ አደጋ ነው። ስለዚህ አደጋው ደርሶ ካሳ ከመክፈል ይልቅ አደጋው እንዳይደርስ ቀድመን መከላከል መቻል አለብን ብለን እናስባለን። እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ 4ኛ ዓመቱን የያዘ ሲሆን ትልቁ ጉዳይ ችግኞቹን መትከል ብቻ ሳይሆን የተተከሉት ችግኞች ለታለመለት የዛፍነት ደረጃ ማድረስ ነው። ለዚህም ትኩረት ሰጥቶ እየሰራ መሆኑን ያመለከተው መድህን ድርጅቱም ከዚህ በፊት በተለያዩ አካባቢዎች ላይ የተከላቸውን ችግኞችን እየተንከባከበ እንደሚገኝም አስታውቋል። ችግኝ ተክለ መሄድ ብቻ አይደለም፣ ባለሙያዎችን በመቅጠር አመቱ ሙሉ ውሃ ሲያጠጡ ነው የከረሙት። እኛ የተከልነው ብቻ ሳይሆን በተፈጥሮ በቦታ ላይ የነበሩት የተለያዩ እጽዋቶችም የተነሱበት ሁኔታ ነው ያለውና ኦልሞስት ወደ 90% አካባቢ የሚሆኑ ችግኝ እንደጸደቀ ነው ያለኝ መረጃ። ይህን ችግኝ እዚህ ስፍራ መትከል የጀመርነው የዛሬ 2 ዓመት አካባቢ ነው። ችግኙን ተክለን ሰራተኛ ቀጥረን በበጋ ውሃ እያጠጣን በዙሪያው ከብቶችና እግር ኮቴ እንዳይኖርበት አጥረን እየቀጠለ ነው። ይሄ ምናልባት ለሚቀጥሉት 7 ዓመታት በዚሁ መልኩ ነው የሚቀጥለው። ችግኞች ከተተከሉ በኋላ እየተከታተሉ ስለመሆናቸው የሚናገሩት ደግሞ የድርጅቱ የስራ አመራሮችና ሰራተኞች ናቸው። ይህም ተግባራቸው ተጠናክሮ እንደሚቀጥል ተናግረዋል። እንደ ሀገር ተቋም ኃላፊነትም ስላለብን ይሄንን አፈር መልሰን የማልማት ስራ አላማ ይዘን ስለሆነ አሁን ይሄንን ቦታ እንደምታዩ አሳጥረናል። ሰው ቀጥረን እያሰራን ነው፣ እንከታተላለን። ስለዚህ ይሄን አፈሩንም መሬቱንም ወደ ለምነት መልሰን ደን እስኪሆን ድረስ እንንከባከባለን ማለት ነው። ክትትሉን በዚህ መልኩ እየታየ የደረቀን ካለም እየተተካ በአግባቡ ጥሩ በሆነ መልኩ የሚንከባከበው የሰው ኃይል መድበን ያሉትን የሰው ኃይሎችን ጨምረን በዚህ መልኩ እንዲቀጥል ነው የምንፈልገው። ኢትዮጵያ በዘንድሮ ሀገር አቀፍ የ4ኛ ዙር አረንጓዴ አሻራ 6 ቢሊዮን ችግኝ ለመትከል አቅዳ ከታለመለት ግብ በላይ ተክላለች። በአራት ዓመቱ የአረንጓዴ አሻራ መርሃ ግብርም ከ20 ቢሊዮን በላይ ችግኞች መተከላቸውን መንግስት ይፋ ያደረገው መረጃ ያመለክታል።